ቸል ቸል ያልከኝ ከሰው አትጣለኝ ከሆነ በኋላ ማረኝ እንዳትለኝ። አይበቃችሁ? ሰው ስሜቱ ተነክቷል። አንቺ ከሰማይ ወርክሽ ያለ መብረቃዊ እንትን የሆንሽባቸው ይሄ ባህሪ አሜሪካ ላይ እንዴት መገኘቱ እስከማለት ድረስ ለኛ አዲስ ነገር ነው ለኢትዮጵያውያን አልነበረንም ወይ ወይስ የነበረን ነገር ጎሎና ላከናል? አይ ዶንት ቲንክ ሶ። እንደዛ ሳይሆን ኢትዮጵያዊ በተፈጥሮ ኢትዮጵያዊ ነው። በቃ ምንም መግለጽ የምትችለው በቃ እንደዚህ አድርገህ የምትገልጸው አይደለም። ኢትዮጵያዊ ማለት ሩህሩህ፣ ኢትዮጵያዊ ማለት አዛኝ፣ ኢትዮጵያዊ ማለት ደግ፣ ኢትዮጵያዊ ማለት በቃ ወንዱም ሴቱ እንዴት አድርገህ ልንገር በቃ ለመግለጽ ቃላት ያጥረኛል። ይሄ አገራችን ራሱ ነው። ኢትዮጵያዊ ማለት በቃ ለሁሉ ነገር የሚጣድ ነው፣ ለሁሉ ነገር የሚቀድም ነው። ለዛም ነው የራሳቸውን ነገር ስለተናገርኩ ነው ይሄን በቃ ሴቲ ሆኖ ስሜታቸውን እኔ ገለጽኩላቸው። በቃ የኔ ስሜት የኢትዮጵያዊ ስሜት ነው፣ የኛ ሰዎች ስሜት ነው። ለዛ ነው እነሱ እንደዚህ በቃ ከልብ አዝነው ከልብ ሊያዝኑልኝና ከልብ ሊናገሩ ይቻሉት ከልብ እርዱልን ያሉት ከልብ ሸልሙልን ያሉት በዚህ ምክንያት ነው። ኢትዮጵያዊነት ግልጽነት ነው። ኢትዮጵያዊነት መረዳዳት ነው። በዛ መልኩ ነው ይመስለኛል ህዝቡ እኔን እንትል ሊለኝ ይቻላል። እና በዚህ ጊዜ መገኘቱ በብዛት መልኩት እኮ እንደዛ ነው። በዚህ ሰዓት እንደ አይነት ሲዋሰድ መገኘቱ ይላሉ። እኛ አተናል ጎሎናል ማለት ነው። ይሄ ነገር አይመስለኝም። ከምን አቋያ ነው እኔ በቃ ነገር የና አተሽው ርቆሽ ጠፍቶሽ ወይም ርቆሽ የናፈቀሽ ነገር ስታዩ ዘልሽ እንደመጠምጠም ያክል ማለት አሁን ይሄ እኮ አለ እንዴ? በዚህ አይደረጃ ሰው አለ እንዴ? በዚህ እስከማለት ድረስ እና ለኔ እንዴ ኢትዮጵያን ደግ አይደለም ህዝባችን ደግ አይደል የሚለው ጥያቄ መጣብኝ ማለት ነው። አንሆ ኢትዮጵያ ነው ወይስ ከጊዜ ጊዜ? አይመስለኝም። ግን ይወል የኛ ሰው አሁን በስራ የተጠመደ ነው፣ በላይፍ የተጠመደ ነው። እዚ አለ ስትለው እዛ የሚሄድ ነው፣ እዚ ነው ብለ ስትጠብቀው ወደዛ የሚሄድ ነው። እምነት ጎሎናል። ምናልባት ያቺ ነገር ተሆናለች ወይ ነው መገመት። በኢትዮጵያዊነታችን መረዳዳት ስንችል በኢትዮጵያዊነታችን ሁሉ ነገር ማድረግ ስንችል አንድ ሰው እኔ በራሴ ነው የማውቀው ኢትዮጵያዊያን በጣም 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 ጥሩ ነው ብለህ የምትልበት ደረጃ በራስህ ሲደርስበት የምታውቀው በእኔ አይቼዋለሁ። እዚህ አጋጣሚ ግን ከፈቀድክልኝ የቴኒስን ህዝብ ላደንቅ እፈልጋለሁ። ምክንያቱም በችግሬ በደስታዬ በሐዘኔ በሁሉ ነገሬ ደራሾቼ ናቸው ደርሰውልኛል ለኔ። እና መቼም በዚህ አጋጣሚ በጣም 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 እንደማመሰግናቸው በእግዚአብሔር ስም እውነት በእግዚአብሔር ስም እንደው አንገቴን ጉንብስ አድርጌ ለቴኔሲ ህዝብ ምስጋና ያቀርባሉ፣ ለቴኔሲ ኢትዮጵያ ባጠቃላይ። ምክንያቱም በነበርኩበት ደረጃ ይሄን ነው ብዬ መናገር ባልፈልግም ባለውበት ደረጃ ላይ በወቅቱ የደረሱልኝ ከቤተሰቦቼ ቀድመው የናሽቪል ቴኔሲ ህዝብ ነው። እና ጓደኞቼ ብቻ እንዴት አድርጌ መግለጽ እንደምችል አላውቀውም። እና በጣም ጥሩ ሀገር ነው ያለነው። ስለሌላው ሀገር ብዙ ማውራት እንኳን አልችልም። ስላለውበት ግን እችንታ አልታወራሁ። እንግዲህ በጣም ነው ፍቅርናችሁ ናሽቪሎች አንደኛ ተብላችኋል። ናሽቪል ቴነሲ እንኳን ደስ ያላችሁ። አንደኛ ያላችሁ እቻት በአካል ያገኘናት ኢትዮጵያ ማለት ነው። አስኔ እንግዲህ ብዙ ድምር ውጤት ነው ይሄ ባህሪያችን እኮ ስንወለድ ጀምሮ በሂደት የሚመጣ የሚጎለብት ነው። አካላችን እንደሚያድግ ሁሉ ስብዕናችን ከልጅነት ጀምሮ ነው የሚገነባው። እናት ከአባት ከወንድም ጎረቤት ከተማ ሀገር ብሎም ደግሞ ዛሬ ዓለማችን አንድ መንደር በሆነችበት በግሎባላይዜሽን ዘመን
አይደለም የጎረቤታችን ባህሪ ይቅርና የአልሻባብ ሶማሌ የተቀመጠው አልሻባብ የአይሲስ ሶሪያ ያለው ባህሪም እኛ ይጋባብናል ማለት ነው። ይሄ ዘመኑ ሶሻል ሚዲያ በሰከንድ ልዩነት መጥቶኛ የሚደርሰው ማለት ነው። ስለዚህ ባህሪያችን ያካባቢ ብቻ አይደለም። በዘመነ ግሎባላይዜሽን በቴክኖሎጂ መስፋፋት ብራዚልም ይሁን ጃፓንም ይሁን ደቡብ አፍሪካ ወይ ዴንማርክ ያለው የዛ ሰው ባህሪ ልንወርስ እንችላለን ማለት ነው። ስለዚህ የብዙ ድምር ውጤት የዓለም ህዝብ ድምር ውጤት ነው ስብናችን የሚሆነው ከጊዜ ጊዜ ማለት ነው። ሌላው ነገር ተመልካቾች አስኔ በኪነጥበብ ውስጥ ህይወት አሳልፋለች በተወዛዋዥነትና በድምጻዊነት ማለት ነው። ከዚህ ጋር የነበረሽን ህይወት ስግለጭልኝ። ኢትዮጵያ ያለሽ የት ነው መሰለኝ ነበር? እኔ ከፍተኛ ኪነት ነበር መሰለኝ ነበረው። ከፍተኛ ኪነት ከከፍተኛ ቀበሌ ከቀበሌ ከፍተኛ ከፍተኛ ኪነት ደግሞ አንድ ቲያትር ቤት ሰራ ነበር። ባስ ቲያትር ሰርቻለሁ የተወሰነ ጊዜ ቢሆንም ከዛ ያው ወደ ስደት መጣሁ። አልቀጠልኩበትም ግን ስደት መጥቼ ማለት ነው ኬንያ እኖር ነበር። ኬንያ ሙዚቃ ሰራ ነበር። በሁለቱም ነው ሰራው። ባህላዊ ነጭ ቤት ባህላዊ ሰራለሁ። ሀበሻ ራሚን ደግሞ ሀበሻ ምናምን ያለበት አካባቢ ደግሞ በደምብ ሰራለሁ። በሁለቱም ሰራለሁ። ሁለቱም ሰራለሁ። ብዙ ጊዜ ማን ተጫዋች ነበር? የማንም የሚባል የለም። ሁሉንም እጫወታለሁ። ያው የራሴ ሳይሆን የሁሉን የዘፋኞችን ዘፈን ዘፍን ነበር። እና አሁንም ሀገር አሜሪካ በመጣሁ ጊዜ ለተወሰነ ጊዜ የተወሰነ መስሪያ ቤት ሰርቼ ከዛ በኋላ የሚያውቁ ልጆች እንድሰራ ገፋፍተውኝ አትላንታ ሙዚቃ ነበር የምሰራው። ሌላ ስራ የለኝም ነበር። ሙሉ ጊዜሽ በሙዚቃ? ሙሉ ጊዜ በሙዚቃ ነበር። ሙዚቃ ብትሰራ ነበር። ሌላው ነገር ከሶስት ዓመት በፊት እኔ ግጥምና ዜማ ያው ድምፃዊ አይደለሁም የለውበትምም አልሆንም ግን ግጥምና ዜማ እሰራለሁ ጊዜና ቦታ ሲፈቅድ ወደፊት የሚታይ ነው። እና ግጥምና ዜማ ሰርቼ ድምፃዊ ይፈልጋለሁ እና ካለበት ከተማ ቢያንስ ካለ በመቀራረብ ምን ይታወቃል ፈላጊና ተፈላጊ አልገናኝ እያለ ነው። እና ስጠይቅ ያው ከዚህ ጋር መቀራረብ ጀመሩ እና ስጠይቅ ስትነግረኝ ሁኔታውን እዛ ቆይቼ ከአመት በኋላ ወደ ሶስት ዓመት ይሆናል በአሁኑ ጊዜ ማለት ነው ጠይቄሽ እሺ ብለሽኝ የተወሰነ አስጠናዎች እንደ መግቢያው ማለት ነው። ከዛ በኋላ ግን ይታወቃል ኑሮውም እዚህ አሜሪካ ጊዜ የማይሰጥ ሀገር ነው። በመሀል ግን እስከ ዛሬ ድረስ እንትን አላለ የተወሰነ አሰምቻት ነበር እና ለእኔም የመጀመሪያ ስለሆነ አንቺም እኔም ፈትኝ እኔም አንቺን ልፈትንሽ በሚል ነው ያንን ነገር ያቀረብኩላት። ደግሞም ጥሩ ነገር ነው። እግዚአብሔር በፈቀደ አንድ ቀን ይሆናል ደግሞ አይቀርም። እንደዚህ ባህሪ ይዘሽ ይሄ ስብዕና ሰፍሰፋነት ባህሪ ይዘሽ ለእኔ ስ ሰፍሰፍ ብለሽ አታዝኝልኝም? መንገድ ላይ እንደወደቀ ደራሲ አይተሽ አንድ ቀን እንደ እግዚአብሔር ፈቃድ ይሆናል አይቀርም። ጥረቴን አላቋርጥም። ምናልባት ዜማና ግጥም ሌላም ደግሞ በአቀናባሪነት ያላችሁ ልብ ትብብራችሁ ከሆነ ቀረቤታ ቢፈጠርና እንደው ይሄን ስብዕናዋን ይሄን ሰብሳፋነቷን በድምፃዊነት ደግሞ ብናየው መልካም አጋጣሚ ይሆናል ብዬ አስባለሁ። መልካም ስለ ኢትዮጵያዊነት አሁን ኢትዮጵያ የለሽ አንቺ ኢትዮጵያ ነሽ። ይሄ መልካምነት ደግሞ በስራሽ የሚሰራልሽ አሁን እኔ ላንቺ ያሰብኩት ግጥምና ዜማ ደግሞ የሚገርመው ተመሳሳይ ነው። በሜሴጃችሁ እሺ በይወስ አድማሱንና ዜማና ግጥም አንቺም ዘፍነሽ እንይሽ የእሱንም ግጥምና ዜማ እንየው ብላችሁ መልዕክት ጻፉና አዎ ጫና እንፍጠርባት እስኪ ወይም ሜሴጅ ላይ አስቀምጡላት በሙያ እንድትገፋበት እንድትቀጥይበት ማለት ነው። ሙያሽ ለምን ዝፈኝስ እንይሽ እስኪ ይሄን ያለቀሽውን ነገር ደግሞ ዘፍነሽ ደግሞ አትደስችን ብላችሁ እሺ መልዕክት ጻፉልን እስኪ። ይሄም አንድ ተጽዕኖ መፍጠሪያ መንገድ ነው ማለት ነው። ቃል ትገባለሽ ነው እነሱ መልዕክታቸውን አይተሽ እነሱ ሚሉኝ ሰምቼ አመልካት። ምክንያቱም የህዝብ ልጅ ነኝ። ህዝቡ ካለ ህዝቡ ከፈቀደልኝ አስተያየታቸው ቆንጆ አስተያየት ከሰጡኝ ዋይ ናት
እሺ ያለ ማድረክ እስ እንደመነሻ ቀብድ ማለት ነው አይ ጓደኛዬ ሊፈሳፈሪኝ ለምልስ ፈንስቲ ወላድ ደስ ያለሽ ሙዚቃ ለተመልካቾቻችን ያው እንደዛ ያለቀሽበትን ዛሬ ደግሞ በደስታሽ በዜማሽ አለው አልቅሻል ቀረው ማለት ነው አሁንኛ ብቻ ምዘፍ ነው ዘፈን ገብኝ ያው አንቺ ደስ ያለሽ ቆይን እንትን ዘፈነው የማነው የሻኪራ ዘፈንን ደሞ ዝም አንልም በደረቁ ትንሽ ኃጢያት ነው ስለዚህ ይቺን ካርድ በመጠቀም በሁለት ደቂቃ ውስጥ የፈለክሽው ነገር መግዛት ትችያለሽ ገደብ የለውም ገደውኛን ከፈለ በሁለት ደቂቃ ውስጥ ተጠቀሚ ካርድ በሪ ለደምጥሪ አመሰግናለሁ አመሰግናለሁ አያቱ ለሳት ለሳት መኪና በቃ መኪና ደሞ ቀዝቃዛ ስለሆነ መስተምታመቁ ድረስ ያ በቃ ነገር አረ ተመልካቾቻችን ይሄ ስጦታ እንግዲህ የሚመጥን ላይሆን ይችላል አነሰን በዛ ያው ፍቅራችን ይገልጻል የሷን ተምሳሌት ስለሆነች ለማስተዋሻነት በሚል ነው ይሄን ስጦታ ያዘጋጀንላት አዝዬ መስጠት ይችላልሽ አዝዬ ገባሻል ቴንኪው በጣም አመሰግናለሁ ቴንኪው ማይ ቴንኪው Thank you so much. እሺ እንግዲህ ተመልካቾች ዋንጫ ስንት ሀገር በየአራት አመት የሚታገለው የሚፋለመው ስንት ሰው ቆስሎ ስንት ዶክተር ይዞ በአለም ዋንጫ በሚዘጋጅበት ሀገር የሚሄደው ለምንድን ነው ለዋንጫ ነው ለሌላ ነገር አይደለም ዋንጫ ይገባታል እቺ ዋንጫ እኛ ከቤታችን አዚየ ሙያቸው እንግዲህ አበቀለሽ ናቸው የታወቀ ነው ሙያቸውና ብዙ ጊዜ በአል ሲሆን ጠላ እንትን ብለ ባይመቻት እንኳን አስገድጄ ጠላ እንድጠምቅ አደርጋታለሁ ደግሞ ታረጋለህ ሁሉና ጠላ ቤታችን ለበዓል ከስለማይጠፋ ዋንጫ ስሬ ብለና መጣን ማለት ነው እና ይሄ ዋንጫ ነጭም ስለሆነ ፈካ ያለ ስለሆነ እኔ ራሴ የምመርጠው ዋንጫ ካሌሎች ዋንጫ ማለት ነው የምመርጠው ዋንጫ አስኒም ስትመጣ እንጠጣ ዋንጫ ነውና የታወቀ ነው ዋንጫ ባላባንዲ ዋንጫ ለሚጠጣ ቤታችን አይጠፋም ጠላና አሜሪካም ምንኖርም ያን የምጠጣበት እኔ ነው የምጠጣበት እንባባለን ከሷ ጋር ማለት ነው ስለዚህ የምትወጂው ዋንጫ ይሆን ነውት እንግዲህ ማጆ ምንድነው ይባላል ምን ማንጠቃ ካፖ ነው
በቆዳ የሚሰራው በገጠር የሚያዘው እሺ ለሰጣችሁ በጣም አመሰግናለሁ እግዚአብሔር ያክብርልኝ። ሁለተኛውን ስጦታ ደግሞ አንቺ እናት ነው ተጨፈኝ ተጨፈኝ እሺ ቆይ ይቀመጥ እዚህ እሺ ነው እሺ አስኒሾ እሺ ቆይ ቁጥር ልቆይ ቆይ ቁጥር ልቁጥር ኦኬ ከላይ ወደ ታች ልንጣ እሺ 199 ዘመናችሁ ሁሉ በደግነት በመልካምነት ያሳለፋችሁ ስለዚህ ይሄ ቀለበት እናንተ እንዳረጋችሁት እንድታስቡ እንፈልጋለን አስኒ አስፈልግን እሻችን ደግነትሽ ነው በቃጥሩለሽ ነው ማለት ነው ካንቺ ብዙ ነገር እንማራለን ሁላችንም ሌሎችም ያው ከሷ ደግነት እንድንማር ደግነት ለራስ ነው ለማደግ እናስኒ ያፈቅሽ እሺ በቃጥሩ አመሰግናለሁ ቲንክ ዩ በጣም ነው አመሰግናለሁ የሳቋማ ቤት ዘናፈታ ምታረገን ይያልነ በጣም አመሰግናለሁ በእውነት በጣም አመሰግናለሁ እንደው በወጣ ይተካ ነው የምለው እንደዚህ አስባችሁ ስላረጋችሁልኝ መቼም ከልቤ ነው አመሰግነው እኔ ባታረጉልኝ ምስጋናዬን አላቋርጥም ስላረጋችሁልኝ ደግሞ በጣም አመሰግናለሁ ይሄ ሁሉ ጥጤት ደግሞ ያው የናንተው ጭምር ነው እንግዲህ አድሚናል ሀሳብ ስጡን ጻፉልን የተሰማችሁን ስሜት የውሷ የምታየው ነገር ነው ማለት ነው እስኪ ያን እንደዛ ፕራንክ አደረገና አሁን ደግሞ ዘና ፈታ ብላ ዝንክት ብላ ኢትዮጵያ አው እንደሰው ኢትዮጵያ እንደሰው ስጋ ለብሳ ይሄው ከፊታችን ላይ ቁጭ ብላለች ኢትዮጵያ አብራን ስላለች ፈጣሪ ይመስገን ይሄው ነው እንግዲህ ደስ የሚል ውሎ ነው ያለን ሐሳብ እሺ የተሰማችሁን ስሜት ግለጽልን ሁሉም በሰላም ወጥቶ በሰላም እንመለስባት ኢትዮጵያ ብቻ አይደለም ዓለማችን ትሁንልን ነው እኛ ምኞት ረድኤቱን በረከቱን አያሳጣን ዘር ጾታ ሃይማኖት ሳንል ከሁሉ ጋር በፍቅር በሰላም እንኖርባት ዓለም ያርግልን ኢትዮጵያ አይደለም አሁን ስለ ዓለም ማውራት ያለብን ማለ አሜሪካ ቁጭ ብለን መቼም ስለ አንድ አካባቢ ማውራት ይከብዳል እና ዓለማችን ይባርክልን አሜን አለም ለዘላለም ትኑር አሜን